የቃና ዘገሊላ በዓል በድምቀት ከሚከበርባቸው አካባቢዎች መካከል በምዕራብ ጎጃም ዞን አስተዳደር ውስጥ የምትገኘው የደንበጫ ከተማ አንዷ ናት። ጥርና ደንበጫ በእጅጉ የተቆራኙ ውብና ድምቀት የሚስተዋልባቸው ሩቅ ያለው ወደ ቄው የሚተምበት ከጥምቀት ጋር ተያይዞ ቃና ዘገሊላ የሚነግስበት የከተማዋ መለያ አርማ በዓል ነው። ቃና ዘገሊላ በደንበጫ ልዩ ድባብ ይስተዋልበታል። ወጣቱ በቡድን እየሆነ በሆታ ታቦቱን ያጅባል። ልጃገረዶች በበዓል አለባበስ ደምቀው የዕለቱ ልዩ ውበት ይሆናሉ። ካህናትና ነዋሪዎች በውብ ሃይማኖታዊና ባህላዊ ክዋኔ ታጅበው ቃና ዘገሊላን በልዩ ድምቀት ያከብሩታል። የቃና ዘገሊላ በዓል በደንበጫ ከተማ ሲከበር ቁጥሩ በርካታ የሆነ ህዝበ ክርስቲያን በዕለቱ ታዳሚ ነው። ከሀገር ውስጥ እስከ ውጭ ሀገር ነዋሪ የሆኑ የአካባቢው ነዋሪዎችና በበዓሉ ለመታደም የሚሹ ልዩ ልዩ የህብረተሰብ ክፍሎች ይገኙበታል። በዚህም ለበዓሉ የተለየ ድምቀትና ድባብን ይሰጡታል።
በደንበጫ ከተማ በድምቀት የሚከበረው የቃና ዘገሊላ ክብረ በዓል በሚገባው መልኩ ለሚዲያ አካላት እንዲደርስና የቅድመ ማስተዋወቅ ስራ ቢሰራለት በርግጥም በሀገራችን ካሉ ታላላቅ የቱሪስት መዳረሻ ክዋኔዎች መካከል አንዱ መሆን የሚችል ነው። አሁን ላይ በበዓሉ ለት ከቅዱስ ሚካኤል ታቦት በተጨማሪ በከተማው ያሉ ሌሎች ታቦታትም አብረው በመውጣት ለክብረ በዓሉ የተለየ ድምቀትን ይሰጡታል። የከተማዋ የንግስ በዓል ሲከበር አብረው ሊጎበኙ የሚችሉ እንደ የደንበጫ ቅዱስ ሚካኤል ሙዚየምና በርካታ ቅርሶችም ይገኛሉ። ታዲያ ይህንን ድንቅ የሆነ በዓል አከባበር የሚገባውን ያህል ውቅና አግኝቶ በዞን በክልልና በሀገር አቀፍ ደረጃ እንዲከበር ከላይ እስከታች ያሉ የዘርፉ ባለድርሻዎች የሚጠበቅባቸውን ኃላፊነት መወጣት አለባቸው መልእክታችን ነው። What can and sag dan lenin